ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመናት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? አልሐምዱሊላህ እኛ ሰላም ነን። እንደሚታወቀው ዛሬ ኬሚሴ ከተማ ላይ የበርበሬ መጋዘን እንገኛለን። እንደሚታወቀው የበርበሬ ዋጋ እጅግ በጣም ንሮ ነበር እስከዛሬ ድረስ። እንደምታውቁት እስከ 370 እስከ 400 ብር ድረስ ሁላ ደርሶ ነበር የበርበሬ ዋጋ። እነሆ ዛሬ ላይ ግን የቻግኒ በርበሬን በማስመጣት አሚኒ መጋዘን ኬሚሴ ላይ አለ የተባለ መጋዘን ነው። እንዲሁም የምትፈልጉ ካላችሁ የመጣችሁ ከዚህ መውሰድ ትችላላችሁ እና በጣም እርካሽ በተባለ ዋጋ ዛሬ ላይ እየተሸጠ ነው። የችርቻሮ ዋጋ እስከ 250 ብር ድረስ የቻግኒ በርበሬ እኒህ እንደምታዩት በጣም ውብና ዛላው ለየት ያለ ነው። እነዚህም እንደዛው እስከ 240 ድረስ ብዛት አለ እና እንዲሁ አሁን ማዘዝ ለምትፈልጉ ሰዎች በሙሉ ከታች በተቀመጠው ስልካችን ማግኘት ትችላላችሁ እና በብዛት ለምትፈልጉም አለን። እናሳያችሁ። ያው እንደሚታወቀው አሁን የጥራጥሬ መጋዘን ውስጥ ነው ያለነው። ይሄ እንደምታየው ሽሮ ነው። የሽሮ ዋጋ አሪፍ ነው። 63 ብር ነው በኩንታል 6100 ብር ማለት ነው። ኦኬ፣ 1 ኪሎ 1 ኩንታል 6100 ብር ነው ማለት ያ ማለት 1 ኪሎ በ60 1 ብር በ62 ብር በኩንታል ለሚፈልግ ሰው ይሰጣል ማለት ነው። በችርቻሮ 65 ብር ይሸጣል። ሽሮ ማለት ነው። ኦኬ። በመቀጠል ይሄ የምታየው ገብስ ነው። ገብስ 48 ብር 4800 ብር ማለት ነው። 1 ኩንታል 4800 ብር 4800 ብር ነው በኩንታል። ይሄ አልቀነሰም። በችርቻሮ አሪፍ ነው። አዎ፣ ማለት በጣም ውድ ነበር። አልተወደደም። ጥሩ ላይ ነው ያለው። 50 ብር ማለት ነው በችርቻሮ ማለት ነው። እዚህ ጋር የቦለቄ ግብአት ነው። ዋው! ቦለቄ ነው። ቦለቄ ነው። አንደኛው ነው ያው ነጭ አይደል? አንደኛው ነው። ይሄ 30 ብር ነው በችርቻሮ። ከዛ ይሄኛው 25 ብር ነው። ያ ማለት 2000 ይሄኛው 3000 ብር ይሄኛው 2500 ብር ማለት ነው። የ500 ብር ልዩነት ነው። ብዙ ልዩነት የለውም። በጣም አሪፍ ነው። ቦለቄ የሚባለው ለመጀመሪያ ጊዜ ያየሁት ነው ወላሂ አይደል? አዎ፣ ያው ጥሩ እንትን ነው። ደስ ይላል። እዛ ይሄ የጓያ እንትን ነው። ጓያ ነው። ጓያ ማለት ልክ እንደ ሽሮ የምንጠቀመው ነው። ኦኬ ኦኬ። አይዋ፣ ይሄም እንዲሁ 60 ብር ነው። 6000 ብር ማለት ነው። ኪሎ 60 ብር። አዎ፣ 6000 ብር ማለት ነው። በችርቻሮ ዋጋስ? በችርቻሮ እንደዛው ነው። 62 ብር 60 ብር ነው። ኦኬ። እስከ በኩንታል ሲሆን እስከ 58 ምናምን ይሸጣል። 5800 ማለት በጣም አሪፍ ነው። እሺ፣ እዚህ ጋር ሽምብራ ነው እና ይሄ ደግሞ የምትመለከቱት ባቄላ ድፍኑ ማለት ነው። ያልተከካው ድፍኑ ነው። ያው ልዩነት አለው። ያልተከካው 50 ብር ነው ኪሎ። 1 ኪሎ ግራም 50 ብር ነው። ኦኬ። የተከካው 65 ብር ብለናል ቅድም። እዛ ጋር ያሳየው የተከካው 65 ብር 65 ብር ነው። ይሄንኛው 50 ብር ነው ማለት ነው። ኦኬ። በኩንታል ሲሆን 4800 ብር 4700 ብር። ይሄ ሽምብራ ነው። ሽምብራ ነው። ኦኬ። አላቅም ጀምር። ኦኬ። እሺ። እና እንደዛ ነው። የምትፈልጉትን ማዘዝ ትችላላችሁ። ስልካችንን ከስር ታች ላይ ባለው ስልክ ላይ መደውላችሁ ኦርደር ማድረግ ትችላላችሁ። ማመናት ዩቲዩብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማመናት ዩቲዩብ ቻናል ተከታታዮች ነው። አሁን ደግሞ ወደ ጤፍ እና በቆሎ እና እዚህ ጋር እንደ ምንድን ነበር ስሙ እንደ ማሽላ የመሳሰሉትን ነገሮች ዋጋቸውን እነግራችኋለን። አሪፍ ጤፍ የሚባለው አሁን ላይ ይሄ ነው። ይህ እስከ 52 ብር ድረስ እየተሸጠ ነው። በጣም አሪፍ ላይ ነው አሁን ላይ። ይሄ ደግሞ ሁለተኛ የሚባለው ጤፍ ነው። እስከ 50 ብር ድረስ እየተሸጠ ነው ያለው። እንደምታዩት ነጭ ነው። ይሄም አብራችሁ ማቀላቀል ለምትፈልጉ በበቆሎም በዚህ በማሽላው ማቀላቀል ለምትፈልጉ በቆሎ 30 ብር ነው በብዛት። ይሄ ደግሞ ማሽላው ደግሞ እስከ ስንት ነበር? ማሽላው ደግሞ እስከ 40 ብር ድረስ እየተሸጠ ነው ያለው። ሩዝም ለምትፈልጉ እንደዚሁ በብዛት ዋጋ አለን። እና ሁላችሁም ኦርደር ማድረግ ለምትፈልጉ ሰዎች በጠቅላላ ታች ላይ ባለው ስልክ እየደወላችሁ ማዘዝ ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።